ይህ ባህድያ ዞን ሆሳና ከተማ የወዳደቁና አገልግሎት የማይሰጡ ቆሻሻ ፕላስቲኮችን በማሰባሰብ ለዳግም አገልግሎት እንዲውሉ የሚያስችል የፕላስቲክ ፋብሪካ ነው ፋብሪካው በከተማው ለአካባቢው ብክለት የሆኑ ፕላስቲኮችን በመሰብሰብ ለበርካታ የአካባቢው ወጣቶች የስራ ዕድልም ፈጥሯል የፋብሪካው ምክትል ስራ አስኪያጅ ወይዘሪት ኢየሩሳሌም ታምሪ እንደምትለው ከከተማው የሚሰበሰበው ይህ ቆሻሻ ፕላስቲክ በአካባቢው ስነ ምዳርና ለአካባቢው ብክለት አሉታዊ ተጽዕኖ ነበረው እዚህ ፕላስቲኮች ለመበላሸት እና ከ ላይ ለመጥፋት በጣም ረጅም ጊዜ ነው የሚፈልጉት እና እነሱን ሪሳይክል ማድረግ አፈሮቻችንን ለሚያረጋቸው ያደረጋቸዋል አፈሮቻችን ያልተጎዱ ይሆናሉ ከተማውንም ስታዩት ቆሻሻም አይኖርም በሳንቲም ስለሚገዛ ሁሉም ሰው እየሰበሰበ ያመጣልናል ማለት ነው እንደ ቀላል በየዕለቱ የምንጠቅማቸው የፕላስቲክ ቁሳቁሶች ስርአት ባለው መልኩ ባለመወገዳቸው ጉዳት እያደረሱ ስለመገኘታቸው ነው ባህድያ ዞን ደን አካባቢ ጥበቃና ለማጽፈት ቤት ባለሙያ የሆኑት አቶ ስዩም ሌልሾ የሚናገሩት የሆነ አካባቢ ላይ ዝም ብሎ ዳምፕ የተደረገ ከሆነ ሽታ ይኖረዋል ያሽታ ደግሞ ሰዎችን ለበሽታ ያጋልጣል ለምሳሌ በእንስሳት ላይ እንስሳቶች በየቦታው የተደፋውን ፕላስቲክ ሌሎች ሌሎች ነገሮችንም እየበሉ ለጉዳት ይዳረጋሉ ያ ለጉዳት ሲዳረጉ እነሱ ጋር ብቻ አይቀርም ለምሳሌ ማለት ነው እኛው ከነሱ አስተዋጽዎችን ስለምንጠቀም መልሶ እኛ ነው ይጎዳል ማለት የዓለም አካባቢ ጥበቃ ቀን በዓለም አቀፍ ደረጃ ለአምሳኛ ጊዜ በሀገራችን ደግሞ ለሰላሳኛ ጊዜ በዞን ደረጃ በሃዲያ ዞን ሆሳና ከተማ ለፕላስቲክ ብክለት መፍትዎች በሚል መሪ ቃል በፓናል ውይይት ተከብሯል የአካባቢ አየር ብክለት ከጊዜ ወደ ጊዜ እየተባባሰ በሰው ልጅ የጤና ሁኔታ ላይ ስጋት እየደቀነ ስለመምጣቱ ነው የሃዲያ ዞን ዋና አስተዳዳሪ አቶ አብርሃም መጫ የተናገሩት ለዚህም አመራሩ የአካባቢ የአካባቢ ጥበቃ ጉዳይን የመጀመሪያው አጀንዳ አድርጎ ሊሰራ ይገባልን ብለዋል እንደ ህዝብ በአመራር አጀንዳ ሆኖ ተወስዶ በንቅናቄ የሚመራ አጀንዳ መሆን አለበት ዜጎች በንጹህ አካባቢ የመኖር ጉዳይ የህገ መንግስታዊ ጉዳይ መሆኑን ያቃል ወይ አመራሩ ወደ ቤት ሄደን በተጨባጭ ስራዎችን ካልሰራን ማ በነገራችን ላይ አንድ አንድ እቃ በማንሳት ይጀምራል በእውነት ስለ ጤና ምንጮ ሆን አይል ስለ አካባቢ ጥበቃ አንጮም ስለ ግብርና ምንጮ ሆን አይል አንጮም ግብርና ራሱ እኮ አካባቢ ጥበቃ ነው ሲንሰበስበው እዛ ውስጥ ነው ኮምፖኔንት ነው ጤናውም ኮምፖኔንት ነው እንጂ አካባቢ ጥበቃ ኢዝ ኦል ላይ ኦዞን ማለት ነው የደቡብ ክልል ደን አካባቢ ጥበቃና ልማት ቢሮ ምክትል ኃላፊ አቶ ሐኪም ያይለ በበኩላቸው ለዜጎች ምቹና ጽዱ አካባቢ መፍጠርና ተጠቃሚ እንዲሆኑ በህግ የተደነገገ ቢሆንም ተግባራዊነቱ ግን እጅግ ዝቅተኛ መሆኑን ነው ያስታወሱት ሆኖም ግን አካባቢዎችን ከቆሻሻ የጸዱ ማድረግ የሁሉም ርብርብ የሚጠይቅ መሆኑንም በመጠቁም ከተሞች አካባቢ ላይ አሁን አንዱ ችግር የሆነ ያለው ምንድን ነው ግሪን ኤሪያ ተብለው ይቀመጣል ግን ግሪን ኤሪያ ናቸው ወይ አሁን ካርታው ላይ የሚያወሩቱ ኦን ግሪን ኤሪያ ናቸው ወይ ግሪን ኤሪያ ሲባል ሳይንሱ ያስቀመጠው ምንድ ነው በቀላሉ ኦክሲጂን ሰዎች ያገኛሉ ነው በዚህ መንገድ ኢምፕሊመንት የተደረገ ነው ወይ ብለን ስንወስድ እጅግ በጣም ችግር ውስጥ ነው ያለ አካባቢያችን ጽዱና ከፕላስቲክም ሆነ ከሌሎች ወስቶች የጸዳ ሲናደርግ ነው የሚለውን ነገር ሁላችን ይዘን በሐላፊነት ሁላችን መሄድ መቻል አለብን በዞኑ በኡሳና ከተማ ከዚህ ቀደም የነበረው የቆሻሻ አወጋገድ ስርዓት ችግር አሁን ላይ ተቀርፎ ለሌሎች ከተሞች ምሳሌ መሆን የምትችልበት ደረጃ ላይ ትገኛለች አሉት የዞኑ የደና አካባቢ ጥበቃና ልማት ጽፈት ቤት ኃላፊ አቶ ኑቁሮ በተለይም የደረቅ ቆሻሻን ለማዳበሪያነትና ለድጋሚ አገልግሎት እንዲውሉ የተሰሩ ስራዎች ለበርካታ ወጣቶች የስራ እድልም ፈጥረዋል ብለዋል በሳና ከተማ ላይ ከዚህ በፊት የነበረው የቆሻሻ አወጋገድ ስርዓት በጣም ከባድ ችግር ነበረው በክልላችንም በአገር ደረጃም የተወሰነ ችግር ያለበት አካባቢ ነው የነበረው በዚህ ላይ ልዩ ስራ ነው መስራት የጀመር ነው ከሶስትና አራት ወር በፊት ህዝቡ ላይ ከፍተኛ ንቅናቄ ፈጥረናል ማህበራትን እንዲመሰረቱ አድርገናል ሌሎች ደግሞ አነስተኛ ገቢ ያላቸው በሴፍቲኔት ተደጋፊ ሆኖ በዚህ በሴፍቲኔት ተጠቃሚዎችም ደግሞ ራሳቸውን የሚጠቀማሉ ከተማንም ውብ ያረጋሉ ግንዛቤ ሰጥተን ህዝቡ በአብዛኛው እዚህ ላይ ግንዛቤ ለውጥ እያመጠ ነው ያለው የዞኑ ሁሉም ወረዳዎችና ከተማ አስተዳደሮች ከፍተኛ አመራሮችና ሌሎችም ባለድርሻ አካላት ተሳታፊ ሆነዋል